መጠበቅ ሌባ ነው። ህይወትን በአንድ ጊዜ ወስዳት በትናንሽ ቅንጣት ግን እየቀነጣጠበ ሲያሻውም እየገመሰ ይሰርቀዋል። መጠበቅ ጨካኝ ነው። በአንድ በኩል ተስፋ እየሰጠ ወደ ጭንቀት ይሆናል አይሆንም ረመጥ እሳት ይወረውረናል። ምን እንደሚሆን አናቅም፣ ግን ደግሞ የምናቅ ይመስለናል። በምናባችን ነገሮች ሆኖ ስለሚታዩን በደስታ ብዛት እንሳፋለን። ግን ያ ደስታ እንዲቆይ እስካደረግነው ጊዜ ድረስ ብቻ ነው የሚቆየው። ወደ ነበርንበት ምድር ስንመለስ ይጠፋል። የፈለገነው ያክል እንዲቆይ ብናደርገው ከምድር በራቁ ከአይምሮ በረቀቁ ውሸቶችና ይሆናሎች የተሞላ ስለሆነ ለመቆየት ይጨንቃል። በመጠበቅ ውስጥ ተስፋ ትልቅ ሚናን ይጫወታል። ነገር ግን አንዳንድ ጊዜ ተስፋ ቢስ ነው። በምንጓዝበት ጎዳና ብርሃን ሊያሳየን የደስታ አበባ ሊያሳቅፈን ሲገባ በተቃራኒው አይሆንም የሚባል ምላጭን ይሰጠናል። ደክሞ ነው ረፍ ማለት ሲገባው ተመለስ፣ ወደዚያ ምንም የለም፣ ባለበት ቁም፣ ቁልቁለት ነው፣ ተንደባለ ተመለስ፣ አትጎዳም ይለናል። ግን ልክ ቢሆንስ? ወደ አሰብነው ጫፍ ስንደርስ አስፈሪ ገደል ቢኖርስ? ሞት ነጭ አበባን ይዞ ቆሞ እየጠበቀን ቢሆንስ? ልጅ ሲከለክሉት ይበሰበታል ይባላል። እኛም ልጅ ነን። ብርሃን ብቻ እያየው እሳት ተጠግቼ ይላል ዘፈኑ። ልክ ነው። መጨረሻ ላይ የሚያንገበግብን እሳት ቢኖርስ? ግን እሱንም ካልሞከርነው አናውቅም። አንዳንድ ጊዜ መጠበቃችንን ጊዜ ከተባለ ቅመም ጋር ጨለማው መደረሻችን ያስውቡታል። መራራውን ሐሞት ያጣፍጡታል። ውት ብቻውንስ ምን ያደርጋል? መጣፈጡም ሲበዛ ይመራል። ውዥንበር ለምን ይህን መንገድ መረጥኩ? መጨረሻው እንደሚሆን እኮ አውቅ ነበር። ምን ዋጋ አለው ብታውቅ? ወስነህ መጥተህ ወስነህ ደርሰሃል። አሁን ምን ይሻላል? ምንስ ይውጣል? ዘለህ ትገባ ከገደሉ ወይስ ተንደባለህ ትመለስ? ጊዜና ተስፋ መጠበቅ ላይ ተጣብቀው እያዩ ውሳኔን ይጠባበቃሉ። ጊዜም ጊዜ የለውም፣ ጓዙን ይቀጥላል። ተስፋም እንደለመደው አንዱን ወደ ገደል ጫፍ ሊወስደው ወደሚጠብቀው ይሄዳል። አማራጭ የለም። ወይ ይዛቸው ወደ ቀጣዩ ገደል ይሁን ገነት ገሃነም አይሉት ገንገበት ሊወስዱ። ግን ከዚህ ቦታ ደርሰህ ገደል እንዳለ ማይታል። ማየት ግን ደስ ይላል። መሞከሩም እንደዛው። ከወጣበት ተራራ መመለስ ቢከብድም መመለሱ ግድ ነው። ብዙ የምትሞክራቸው ተራራዎች አሉ። ብዙ መጠበቅህን የሚጠብቁ ኮረብታዎችም አሉ። ህይወት ይቀጥላል። ባላይም እንኳን አምናለሁ፣ ባይደርስም እንኳን እጠብቃለሁ። መጠበቅ ከህልም እስክነቃ እጠብቃለሁ።